የሥነ ምግባር የአቅም ክፍተትና መሻሻል ያለባቸው ሕጎች በሀገሪቱ ሕግን ለማስከበር እንቅፋት እየሆኑ ነው አሉ የሕግ ባለሙያዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ በሕግ ዙሪያ የሚነሱ ችግሮች ለማሻሻል ከሕግ ባለሙያዎች ጋር ውይይት እያካሄዱ ነው። በሶማሌ ክልል የተፈናቀሉ ዜጎችን ወደ ቀድሞ ስፍራቸው ለመመለስ የወደሙ ጤና ተቋማትን መልሶ የመገንባት ሥራ መጀመሩን የክልሉ ጤና ቢሮ ገለጸ። ቻይናና ሩሲያ የንግድ ልውውጣቸውን በብሔራዊ ገንዘቦቻቸው ለማድረግ ተስማሙ የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደም። ጤና ይስጥልን፣ በድጋሜ እንደምንላችኋል። 7 ሰዓት ሆኗል። ይህ የአራት ማዕዘን የዜና ወጃችን ይቀጥላል። አብራችሁን ቆዩ። በሴቶች ላይ የሰሓተ እይታን በማስወገድና የሚወጡ ማናቸውም ፕሮግራሞች ሴቶችን ያካትቱ በማድረግ የጾታ እኩልነትን ማረጋገጥ እንደሚገባ ፕሬዚደንት ሳህለወርቅ ዘውዴ ተናገሩ። ለሶስተኛ ጊዜ በካናዳ ቫንኮቨር በተካሄደው የዓለም አቀፉ ውመን ዴሊቨር ኮንፈረንስ ላይ የተሳተፉት ፕሬዚደንት ሳህለወርቅ ዘውዴ የስርዓተ ጾታዊ እኩልነትን ለማረጋገጥ ሁሉም ሴክተሮች በጋራ ሊሰሩ ይገባል ብለዋል። As I always say, እኔ ሁልጊዜ እንደምናገረው ሁላችንም በተናጠል የምንሰራው ስራ የምንፈልገውን ስኬት ሊያመጣ ስለሚችል የስርዓተ ጾታ እኩልነት ለማረጋገጥ ሁሉም አካላት በጋራ በመሆን መስራት አለባቸው። የተለያዩ ቡድኖች፣ ሴክተሮችና ሌሎች ባለድርሻዎችም በአንድ ላይ ከሰራን በጋራ ወደፊት መቀጠል እንችላለን። ፕሬዚዳንት ሳህለወርቅ ዘውዴ ፕሮግራሞች ሲቀረጹ ሴቶች የሚያጋጥማቸውን ችግሮች ታሳቢ ያደረጉ መሆን አለባቸውም ነው ያሉት። ጾታንና ሴቶችን ያካተተ ጥናታዊ መረጃዎች ተሰርተዋል። ይህ ወደ ተግባር መቀየር አለበት። በሴቶች ላይ የተሳሳተ እይታን ይዞ መቀጠል ተቀባይነት የለውም። ሁሉም ፕሮግራሞች ሲቀረጹ የሴቶችን ፍላጎትና ሚና በማሳነስ መሆን እንደሌለበትና ሴቶች የሚያጋጥማቸውን ውስብስብ ችግሮች ታሳቢ ያደረጉ መሆን አለባቸው። የሕግ አካላት የሥነ ምግባርና የአቅም ክፍተት እንዲሁም መሻሻል ያለባቸው የሕግ ክፍተቶች በሀገሪቱ ሕግ የማስከበር ሂደት ውስጥ እንቅፋት እየሆኑ መምጣታቸውን የሕግ ባለሙያዎች ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሕግ ዙሪያ የሚነሱ ችግሮችን ለማሻሻል ከሕግ ባለሙያዎች ጋር ውይይት እያካሄዱ ነው። ሜሮን በረዳ። የዜጎችን መብትና ግዴታ ማሳወቅና ማስከበር፣ የሕግ ስርዓቱን ማጠናከር እንዲሁም የሕግ የበላይነት ማስከበር ላይ ያሉ ችግሮችን መለየትና መፍትሄ መፈለግ በጠቅላይ ሚኒስትሩና በሕግ አካላት መካከል ውይይት እየተደረገባቸው ያሉ አጀንዳዎች ናቸው። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት እያደረጉ የሚገኙ የሕግ ባለሙያዎችም በታችኛው ደረጃ ያሉ የአፈጻጸም ችግሮችና ክፍተት ያለባቸው ሕጎች አለመሻሻላቸው ሕጉን በማስከበር ሂደት ላይ ክፍተት እየፈጠሩ ያሉ ችግሮች ስለመሆናቸው አንስተዋል። አገራችን አሁን ባለንበት ሁኔታ ከላይ ጥሩ የሆነ እንቅስቃሴ፣ ጥሩ የሆነ መመሪያዎች አሉ። እነዚህ ጥሩ ነው። ነገር ግን ይሄን ለውጥ ያመጣ ይሄን ደሙን የከፈለበት ታች ነው ያለው። አሁን በሚኒስቴር ደረጃ ሲናገሩ ሚኒስትሮቹን ሲሾሙ እያንዳንዱ የተከበሩ የፓርላማ አባሎች የእያንዳንዱ ሚኒስትር መስሪያ ቤት ላይ ተመድቦ ቀጥታ የሚሰራውን ስራ መንግስት የሚፈልገውና ህጉ በዘረጋ ነው ወይ አይደለም የሚለውን በቀጥታ ለመንግስት ሪፖርት እንዲያደርጉ ይሄንን ተግባር ፈጽሟል። እስቲ ታች እንየው። ለውጡን የፈለገው ተበደልኩ ያለ ተቸገርኩ ያለው ታች ነው ያለው። ምንድን ነው ስልጣኑ ታች ወርዶ መቆጣጠር ያልቻለበት? ጸረ ሽብር አዋጁ በምህረት ተሽሮ ስቲል ችግር ውስጥ ያሉ ሰዎች ቢኖሩም የጸረ ሙስና መቋቋሚያ አዋጁ ያስቀምጣቸው ነገሮች አሉ። በሙስና ወንጀል የተጠረጠረ አንድ ሰው ፍርድ ቤት ሲቀርብ ሁልጊዜም ቢሆን የህገ መንግስቱ አንቀጽ 20 ንዑስ አንቀጽ 3 presumption of innocence ወይንም ደግሞ አንድ ሰው በፍርድ ጥፋተኛ እስካልተባለ ድረስ ንጹህ ሆኖ የመቆጠር መብቱ እንደተጠበቀ ነው የሚለውን የሚጣረስ ነው። ይሄን ሐሳብ የሚጋሩኝ ይመስለኛል። ምክንያቱም ልክ ከተከሰሱ በኋላ አቃቢ ህግ ዋስትና ስንጠይቅ የሚያነሳው የተከሰሱበት የወንጀል አንቀጽ ከ10 አመት በላይ የሚያስቀጣ ስለሆነ ዋስትና ሊሰጣቸው አይገባም ተብለው ብዙዎቹ በማረፊያ ቤት ይቆያሉ። በስተመጨረሻ ከሁለት አመት ክርክር በኋላ ነጻ ይባላሉ። ጥፋተኛው ነው ሲገኙም ደግሞ የብዙዎቹን ፍርድ ከተባበሩን ጓደኞቼ ማየት ይቻላል። ሰነዶችን ማገላበጥ ከ10 አመት በታች ነው የሚሆነው።
ቢዝነሳቸውን ካጡ ልጆቻቸውን ማሳደግ ካልቻሉ ብዙ ነገሮች ከተበላሹ በኋላ ወይ በነጻ ይለቀቃሉ ካልሆነም ደግሞ የሚወሰንባቸው የቅጣት ወሰን ከተባለው ወይንም ደግሞ ለኔ በጣም ይቅርታ ይደረግልኝ presumption of guilt በሚል አስተሳሰብ የተከለከሉት የዋስትና መብት ሲፈጸምም ከተባለው ጣራ በታች ሆኖ ነው የሚፈጸመውና ይሄንን ቢታይ መፈተሽ ካለበት ወደ ኋላ ቢፈተሽ ህግ እንዲያስከብሩ ስልጣን የተሰጣቸው የህግ አካላት የሥነ ምግባርና የአቅም ክፍተት ደግሞ ሌሎች ህጉን በትክክል የማስፈጸም ሂደት ላይ ተግዳሮት እየሆኑ ያሉ ችግሮች ሆነዋል ይላሉ ባለሙያዎቹ። መርማሪዎች ጋርና ፖሊሶች ጋር ያሉ ክፍተቶች ከደሞዝ ሊሆን ይችላል ከተለያዩ አንጻር ሊሆን ይችላል ትልቅ ክፍተት ነው ያለው። ምናልባት እርምጃዎች ከላይ ተጀምረው ሊሆኑ ይችላሉ ግን ትንሽ የሚመስሉ ከባድ ችግሮች እታች አሉ። ፖሊሶች ጋር መርማሪዎች ጋር ብቻ ሳይሆን ያስተዳደር አካላትም ለህጉ አለመፈጸም ከፍተኛ ሚናውን ይወስዳሉና እዛም ጋር ያሉ ችግሮች በደንብ ቢፈተሹ ችግሮች አሉ። በግልጽ ለመነጋገር ያህል በጣም የተከበሩና ቀደምም እንደተናገሩት ታላላቅ የህግ ዳኞች አሉ። በአንጻሩ ደግሞ ያቅም ክፍተት ያለባቸው ምን ህግ አለ የሚያስብሉ የዳኝነትን ስርዓት እጅግ ስም የሚያጠፉ የመልካሞቹን ዳኞች ስም የሚያስጠፉ በርካታ ሰዎች መኖራቸው ምንም አለ የሚባል አይደለም። በሙስናም በኩል ያሉትን ክትትሎች ተደርገው በተለ እንደገና በሌላ ሙስና ብቻ አይደለም ያቀም ችግርም የሚወሰኑት ውሳኔዎች አንዳንዶቹ እኔ በፍታብሔርም በወንጀልም ተከራክሬ ብዙ አይቻለሁና የሚወሰኑት ውሳኔዎች አንዳንዶቹ በጣም አስቂ ናቸው። የህግ ትምህርት ያልወሰዱ ትንሽ በሰፈር መናገኛቸው አንዳንድ ሰዎች ከሚወሰናቸው ያልተሻሉ የተሻሉ ማለት አልችልም እነዚህ እኔም ማቃቸው የተወሰኑ ሰዎች ህግ ተመረዋል ብለው ከመማምናቸው የተሻለ ወሰን የወሰኑትን በዳኞች ናቸው በተባሉ የተወሰኑ ውሳኔዎች አውቃለሁ። ስለዚህ ያቅም ክፍተት ያለባቸውን እየለዩ በቃት የብቃት ስልጣና በሰጠው ወይም ሌሎች ነገሮች ማሟላት አለበለዚያ ካልሆነ ዘወር አድርጎ ሌላ የሚችሉበት ቦታ ላይ ሊሰሩ እንዲደረግ ይገባል ብዬ ነው ማምነው። ጠበቆችን እንደ ህግ አካል ከመቁጠር አንስቶ በማስረጃ ላይ ተመስርተው ከሚሰጡ ብያኔዎች ይልቅ ግምት ላይ ተመሰረቱ ውሳኔዎች እንዲሁም በየክልሉ ለዜጎች የሚሰጠው ብሔር መሰረት ያደረጉ የቅጥር አካሄዶች በክፍተትነት የሚነሱ ችግሮች መሆናቸውን ባለሙያዎቹ ተናግረዋል። የህግ ባለሙያዎቹ ያነሷቸውን ጥያቄዎች ተከትሎ ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የህግ ባለሙያዎች ላይ የሚታየውን የአቅምና የሥነ ምግባር ክፍተትን ለማሻሻል ሁሉም የህግ አካላት አብሮ መስራትና ወደ ትክክለኛው የህግ አካሄድ እንዲመጣ ማገዝ እንደሚጠበቅባቸውም ገልጸዋል። ከፍ ያለው ማንነት 1% 2% ሰዎች አላቸው። ዝቅ ያለው ማንነትም እንደዚሁ 3 4 5% አላቸው። አብዛኛው ህዝብ ግን ህግ ያከብራል እንደተባለው በፊሽካ ማለት ነው። ግን አፈንጋጮች በፊሽካ ብቻ ሳይሆን በሚሳኤልም አይቆሙም ስብእናቸው አፈንጋጭ ስለሆነ ማለት ነው። ለነሱ ነው ሎው ኦፍ ዲዩቲ የሚዘጋጀው። ሞራል ኦፍ አስፒሬሽን እንዲመጣ ካልሰራን እንደ ሀገር በሞራል ኦፍ ዲዩቲ ብቻ ባለን ፖሊስ ባለን አቃቢ ባለን ጠበቃ ህግን ማስከበር አንችልም። መጠበቅ ያለብን መካከለኛው ላይ ያሉ አብዛኛውን ፐርሰንት የሚይዙ ሰዎች እንዲበዙ አፈንጋጮች በተለይ ወደ ግራ እንዲያንሱ ነው። ለዚህ ነው አስተሳሰብ ላይ መስራት የሚያስፈልገው። ብዙ ሰው ለመውቀስ ለመጠየቅ ለመናገር ብዙም አይሳቀቅም ችግር የለበትም። አብዛኛው ኢትዮጵያዊ ፈታኝ ነው ተፈትኖ ያቅም ይፈትናል። ውረድ ውጣ አትችልም ትችላለህ ምናምን እንደዚህ አይባልም። ችለህ ካላሳየህ ሰው አይችልም አይባልም። ሰው ኢንፋይናይት ፖቴንሻል አለው። ሰው እንዲችል አውድ ማስፋት ሰው እንዲችል ማገዝ ሰው እንዲችል አብሮ መቆም ነው የሚገባው። ማስቻልም አንችልም ችለም ማሳየትም አንችልም ግን እንፈትናለን። ኢትዮጵያውያን ችለን መቻላችን ያሳየንባቸው ቦታዎች ግልጽ ናቸው። አድዋ ተባበር በተባበረ ክንድ ጠላት አሸነፍን ችለናል። ይሄ ማንንም ሊክደው አይችልም። በካራማራም እንደዚህ ሊሆን ይችላል። አብዛኛው ደጋዎች ላይ ኢትዮጵያውያን ጠላት ሲመጣባቸው ተደምረው አሸንፈዋል። ይሄን የቻሉበት ምክንያት ጥቁርና ነጭ ነው እይታችን ጠላትና ወዳጅ ነው በዘርም በእምነትም በሁሉም
ህግ ማስከበር ወራሪ ኃይልን እንደ መከላከል ቀላል አይደለም። ወራሪ ኃይል የታወቀ ጠላት ነው። ንግግሩ አለባበሱ አካሄዱ የታወቀ ነው። ህግ ማስከበር ከዜጎች ውስጥ አፈንጋጮችን ለይቶ መከላከል ነው። አፈንጋጭም ቢሆን ግን መብት አለው። አያያዝ መብት አለው፣ ክስ መብት አለው። ቀደም እንኳን ሲባል ነበር ሰርቆም ቢሆን ብይን እስኪያገኝ ድረስ በዋስትና መውጣት መብት አለው። አፈንጋጭ ስለሆነ ብቻ ልክ እንደ ጠላት ተኩሰን አንገለውም። ፕሮሰስ አለ የሚሄድበት። ያ ነው ኢትዮጵያውያን ለዘመናት ሲፈትን የኖረው። ይሄን ለመቻል ሁላችን መወሰን ይጠበቅብናል። ነምበር 1 ስራችንን መስራት። እስቲ ተመልከቱ ኢትዮጵያ ውስጥ ስንት ሰው የጠቅላይ ሚኒስትሩን ስራ ሲገመግምና ፈተና ሲያርም እንደሚውል። እያንዳንዳችን የተሰጠንን ስራ ብንሰራ ያ ሲሰናሰል ኢትዮጵያ ላይ ኢምፓክት ያመጣል። ከበላይኛው ያለው የስልጣን አካል ላይ ያለው የለውጥ ሂደት ታች ድረስ ያልወረደበት ምክንያት ተመሳሳይ የሆነ አቋም አለመኖር ምክንያት የተፈጠረ ችግር ነው ያሉት ጠቅላይ ሚኒስትሩ፣ እነዚህ ችግሮች በሂደት የሚፈቱ መሆናቸውን ገልጸዋል። ለውጡ አልደረሰም መሰል ጉዳይ አንስተዋል ሁለተኛ ተናጋሪ። እንግዲህ ለውጡ ከላይ እስከ ታች ቢደርስ ከእናንተ ጋር መነጋገር አያስፈልግም። ለውጡን ከላይ እስከ ታች ማድረስ ቀላል ቢሆንም በየጊዜው ውይይት አያስፈልገንም። አንዴ በህግ አውጥተን ህግ እያከበርን እንሰራ ነበር። ዋናው ችግር አንድ አይነት ቋንቋ የሚያወራ ሲስተም ተቋም አለመኖሩ ነው። ለዚያ እኮ ነው ከለውጡ በኋላ በኢትዮጵያ ሆኖ በማያውቅ ሁኔታ ቅዳሜ ቅዳሜን ለካቢኔ እናውል፣ ከሰኞ እስከ አርብ እንስራ ብለን ካቢኔ ቅዳሜ ብቻ አመቱ ሙሉ የተሰበሰብንበት ዋናው ምክንያት የስራ ዲቮሽንን የስራ መውደድና መስራትን ከላይን ጀምር ነው። ቅዳሜ ቅዳሜ ካቢኔ ሲባል ፌዴራል ሲናገር ክልሎች፣ ዞኖች፣ ወረዳዎች ልምድ ያሰፋሉ የሚል እምነት በመጣል ነው። ይሄም ሆኖ እስካሁን የነበረው ልምምድ ኢትዮጵያ ውስጥ አስፈጻሚ ያሰማራል፣ ህግ አውጪ ወይም ፓርላማው ሱፐርቫይዝ ያደርጋል። ታውቃላችሁ፣ ከለውጡ በኋላ ግን የፓርላማ ብቻ በቂ አይደለም፣ እኛ ሱፐርቫይዝ ማድረግ አለብን ብለን በየመቶ ቀኑ እንደ አስፈጻሚ እቅድ እናወጣለን፣ እንገመግማለን። አልነበረም፣ አዲስ ልምምድ ነው። ብዙም ያሳየው ውጤት አለ። ይሄ ብቻ ሳይሆን ሰደን ሱፐርቪዥን እናደርጋለን። ለምሳሌ አቃቢ ህግ መጥቻለሁ ነኝ። ያው እንደምታውቁት በየተቋማቱ የምናየው ምን ያክል ለውጥ እያመጡ እንደሆነ ለማየት ነው። ይሄ ልምምድ እየሰፋ ሲሄድ እርስዎ እንዳሉት እና እንደተመኙት እስከታች ውጤታማ እየሆን እንሄዳለን። የህዝብ ተወካዮች ምክር ቤት የሽብር ወንጀልን ለመከላከልና ለመቆጣጠር የቀረበውን ረቂቅ አዋጅ ለተጨማሪ እይታ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴና ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ እንዲታይ በሙሉ ድምፅ ወሰናል። ምክር ቤቱ ሌሎች ረቂቅ አዋጆችንም ለተለያዩ ቋሚ ኮሚቴዎች ድጋፍ እንዲታዩ ውሳኔ አሳልፏል። ዮሐንስ ፍስሐ እንደምን አደራችሁ። የህዝብ ተወካዮች ምክር ቤት አምስተኛ ዓመት አራተኛ የስራ ዘመን 42ኛ መደበኛ ስብሰባውን ነው ያካሄደው። በዚህም መደበኛ ስብሰባው የተለያዩ አጀንዳዎች ላይ መክሯል፣ የውሳኔ ሀሳብም አሳልፏል። የሽብር ወንጀልን ለመከላከልና ለመቆጣጠር የቀረበው ረቂቅ አዋጅ የተጨማሪ እሴት ታክስ፣ የመሬት ይዞታና በኢትዮጵያና በእስራኤል መንግስት የተፈረሙ የተለያዩ ስምምነቶች ላይም ምክር ቤቱ መክሯል። የህዝብና መንግስትን ሰላምና ደህንነት ከሽብር ለመጠበቅ፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች በአግባቡ ለመጠበቅ እንዲሁም ሽብር ፈጻሚዎች ተገቢውን የህግ ተጠያቂነትና ቅጣት እንዲያገኙ ለማድረግ አላማዎቹን አድርጎ የተዘጋጀው የሽብር ወንጀልን ለመከላከልና ለመቆጣጠር የቀረበው ረቂቅ አዋጅ ላይም በምክር ቤት አባላቱ ሀሳብና አስተያየት ተሰጥቶበታል። አንቀጽ 40 ንዑስ አንቀጽ 1 ላይ አስተባባሪ ብሔራዊ አስተባባሪ ኮሚቴ እንደሚደራጅ ይገልጻል። ነገር ግን ብሔራዊ ምን ያክል የኮሚቴው አባላት ምን ያክል እንደሆኑ የተኛው ከተኛው ተቋም እንደሚወከሉ አያሳይም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አንድን ድርጅት በአሸባሪነት ከሰየመው የሚኒስትሮች ምክር ቤት ውሳኔው በመገናኛ ብዙሃን ይፋ ካደረገው
በኢትዮጵያ ላይ ተፈጻሚነት እንደሚኖረው ያስቀምጣል። ሁለቱም ይጋጩ ነው የሚመስለኝ። ያኛው እንዳለ ተቀብለን ተግባራዊ እናደርጋለን። በተለይ የሚመለከተው የሚኒስትሮች ምክር ቤት ካመነበትና በሚዲያ ይፋ ካደረገው ይላል። በሌላኛው ደግሞ አንድን ድርጅት አሸባሪ ነው የሚባልበት ጉዳዮች ወይም ነጥቦች ምን እንደሆኑ ደግሞ በአንቀጽ ላይ አንድ ላይ ያስቀምጣል። ሁለቱ ላይ ያለውን ጉዳይ ግልጽ ቢደረግ የሚል ሀሳብ አለኝ። አንቀጽ 20 ንዑስ አንቀጽ 4 ላይ ምስጢራዊ የሆኑ ጉዳዮችን በሚመለከት ምስጢራዊ የሆኑ ጉዳዮችን ይዞ ሽብርተኛ ብሎ አቋም ላይ መድረስ በጉዳዩ ላይ እምነት ለማሳደር ያስችላል ወይ ያስተማምናል ወይ? ምክንያቱም አንድ ድርጅት ሽብርተኛ ነው ለማለት በይፋ እና ግልጽ የሚታወቁ ግድፈቶች መፈጸም አለባቸው። እንደዛ ለማለት የሚያስችል የሚታወቅ ግልጽ ተጨባጭ ነገር ከሌለ ምስጢራዊ የሆኑ ጉዳዮችን ጨምሮ ይዞ ሽብርተኛ ነው ሲባል መግባባትና ተቀባይነትን በየሚመለከታቸው አካላትና በህዝቡ በአጠቃላይ ሊፈጥር ይችላል ወይ? የሽብር ወንጀልን ለመከላከልና ለመቆጣጠር የቀረበው ረቂቅ አዋጅ 57/2011 ሆኖ በአባላቱ የተሰጡት ሀሳብና አስተያየቶች እንደተጠበቁ ሆነው በዋናነት ለህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ እንዲሁም በተባባሪነት ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ለተጨማሪ እይታ በሙሉ ድምፅ ተመርቷል። የሽብር ወንጀልን ለመከላከልና ለመቆጣጠር የቀረበው ረቂቅ አዋጅን ጨምሮ የተጨማሪ እሴት ታክስ፣ የመሬት ይዞታና በኢትዮጵያና በእስራኤል መንግስት የተፈረሙ የተለያዩ ስምምነቶች ላይ ምክር ቤቱ መክሮም ለተጨማሪ እይታ ለሚመለከታቸው ቋሚ ኮሚቴዎች መርቷል። ሁለተኛ መደበኛ ስብሰባ በዚህ ያበቃል። በሶማሌ ክልል የተፈናቀሉ ዜጎችን ወደ ቀድሞ ስፍራቸው ለመመለስ የወደሙ ጤና ተቋማትን መልሶ የመገንባት ስራ መጀመሩን የክልሉ ጤና ቢሮ ገለጸ። በዚህ ሂደት የፌዴራል መንግስት ድጋፍ እንዲያደርግ ቢሮው ጠይቋል። እዮም መጎስ። በዚህ ስፍራ በተለያየ ምክንያት የተፈናቀሉ ከ98,000 በላይ ዜጎች እንደሰፈሩ ከሶማሌ ክልል ጤና ቢሮ የተገኘ መረጃ ያሳያል። የዚህ ጣቢያ ነዋሪዎች ኮሚቴ ሰብሳቢ የሆኑት አቶ አብዱላሂ አሊ ፋራ በጣቢያው ያለው የጤና አገልግሎት ከተፈናቃዮች ቁጥር ጋር የማይመጣጠን መሆኑን ያነሳሉ። እዚህ ያለው ህዝብ ብዙ ነው፣ ያለው የጤና አገልግሎት ደግሞ በጣም ትንሽ ነው። የህክምና ባለሙያዎች ቁጥር በጣም ትንሽ በመሆናቸው ህክምና የሚፈልገውን ሰው ማዳረስ አይችሉም። ለህፃናትም ያለው ህክምና ጥሩ የሚባል አይደለም። ተፈናቃዮችን ለማገልገል በተቋቋመው በዚህ የጤና ማዕከል በየቀኑ እስከ 135 የሚደርሱ አዋቂዎችና ህፃናት የህክምና አገልግሎት እንደሚያገኙ የሚገልጸው ደግሞ ሱሌማን አህመድ ነው። ሱሌማን በዚህ የተፈናቃዮች ጣቢያ የህክምና ባለሙያ ነው። 98,000 ህዝብ ነው ያለው እዚህ የተፈናቃይ ማለት ነው። በኢትዮጵያ ስታንዳርድ ሲታይ ለ15,000 ህዝብ ለአንድ ሄልት ሴንተር ነው የሚያስፈልገው። ዶሮ 50-25 ነበር፣ አሁን ደግሞ ወደ 15 ነው። ደግሞ 98,000 ህዝብ ለአንድ ክሊኒክ ሲሰራላቸው ያለው ደግሞ በጣም ብዙ እንደሆነ እዚህ የሚያሳየው። የሶማሌ ክልል ጤና ቢሮ ኃላፊ ዶክተር የሱፍ መሐመድ ተፈናቀሉ ዜጎች ቁጥር ከፍተኛ በመሆኑ የክልሉን የጤና አገልግሎት አቅም እየተፈታተነ መሆኑንም ይናገራሉ። አብዛኛው ደግሞ ተፈናቃዮች ያሉባቸው ዞኖች ላይ ደግሞ በምናስብበት ሰዓት መጀመሪያም የጤና ከበሬጃችን ዝቅተኛ በነበረበት ሰዓት ነው። ስለዚህ ኤግዚስቲንግ ስትራክቸሩ ላይ ትልቅ የሆነ ጫና ነው እየፈጠረ ያለው። ለምሳሌ ምንወስድ እዚህ ጅጅጋ 70 ኪሎ ሜትር ላይ የሚገኘው ቆሎጂ ካምፕ ላይ 98,000 በላይ ተፈናቃዮች ነው ያሉት። ግን እዛ ወረዳው አጠቃላይ ማህበረሰብ ስንት ነበር ብንወስድ 58,000 ነው። ስለዚህ ለ58,000 ተብሎ የነበረ ጤና ጣቢያ ላይ ጤና ሲስተም ላይ 98,000 መቶ ደግሞ ሲያርፍበት ምን ያህል በርደን እንደሚሆን ማሰብ አቅተን መቼስ። ታዲያ በክልሉ ለሚገኙ ተፈናቃዮች የጤና አገልግሎት ለማቅረብ የባለድርሻዎች ድጋፍ ወሳኝ መሆኑንም ዶክተር የሱፍ ይገልጻሉ። ጤና ጥበቃ ሚኒስቴር የሚሆን ከፌዴራል የሚደረግልን ድጋፍ አለ። ኢቨን ቱ ዘ ኤክስቴንት ሐኪሞችንም እስከ መመደብ ደርሰዋል። ግን ስቲል ትልቅ ጋፕ ነው ያለው። መልሶ ማቋቋምም እየተሰራ ነው ያለው ኦልሬዲ ከተፈናቀሉበት አካባቢ። ስለዚህ እነኛ የመጡበት አካባቢ አብዛኛው የጤና ተቋማቶቹ ወድመዋል፣ ተቃጥለዋል፣ ተዘርፈዋል፣ ምን ብለዋል ግማሾቹ። ስለዚህ እነኛንም የማቋቋሙ ሁኔታ በእቅድ አድርገን እየሰራን ያለው። ስለዚህ እዛ ላይም ድጋፍ እንዲያደርጉልን በዚህ አጋጣሚ መጠየቅ ይፈልጋል። በሀገር አቀፍ ደረጃ ከፍተኛ ተፈናቃይ በሚገኝበት ሶማሌ ክልል በግጭትና በድርቅ ምክንያት የተፈናቀሉ ዜጎች በ409 መጠለያ ጣቢያዎች እንደሚኖሩ መረጃዎች ይጠቁማሉ። ከዚህ ጉዳይ ጋር በተያያዘ በስድስት ሰዓቱ የአራት ማዕዘን የዜና ወጃችን ተጨማሪ ማብራሪያ ሰጡን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር በየነ መጎስ በፌዴራል መንግስት የመድኃኒት ድጋፍ እየተደረገ ቢሆንም ፍላጎቱ ከፍተኛ በመሆኑ ማመጣጠን አለመቻሉን ገልጸዋል።
በፌደራል በኩል ያለውን ድጋፍ ስንመለከት የመድኃኒት ግብዓቶችን እያቀረብን እንገኛለን። ነገር ግን ተፈናቃዮች በሚገኙባቸው ቦታዎች ላይ ያለው ፍላጎት ኖርማሊ በምንፈልገው ወይም ደግሞ በቋሚነት በምንሰጠው አገልግሎት ውስጥ እንዳለው አይደለም። ከፍተኛ የሆነ የመድኃኒት ፍጆታ አለ። ሰዎች በቀላሉ በበሽታ የመያዝና የመታመም አዝማሚያ ያላቸው፣ ስለዚህ ብዙ መድኃኒት በአጭር ጊዜ ውስጥ ይፈልጋሉ። እነዚህ ነገሮች ለመተካት ቢሞከርም ከፍተኛ ፍላጎት ስላለ ያው ሙሉ በሙሉ መስጠት አዳጋች ነው የሚሆነው። ስለዚህ ዘላቂ የሆኑ መፍትሄዎችን መስጠት ያስፈልጋል። የጤና ባለሙያዎችንም የተለያዩ አይነት የጤና ባለሙያዎችን ወደ ክልሉ በመላክ ድጋፍ እየተደረገ ይገኛል። ነገር ግን ይህም በቂ አይደለም፣ ዘላቂ የሆነ መፍትሄ ይፈልጋል። በመፈናቀል ወቅት የተጎዱ ጤና ተቋማትን መልሶ የማቋቋም ስራ ጊዜ ቢፈጅም በጊዜያዊነት መፍትሄ የሚሆኑ ስራዎች እየተሰሩ ነው ብለዋል ዶክተር በየነ። በአጠቃላይ በሀገር ደረጃ ወደ 170 የሚሆኑ ጤና ተቋማት ከመፈናቀል ጋር በመያያዝ ወይም በግጭቶች ምክንያት በከፊል ወይም ሙሉ በሙሉ ወድመዋል። እነዚህን ሙሉ በሙሉ ገንብቶ ለመጨረስ የተወሰነ ጊዜ ያስፈልጋል። አገልግሎቱ ግን አሁንም ስለሚያስፈልግ በተለይ በሚመለሱበትም ጊዜ አገልግሎት ስለሚያስፈልግ መልሶ ለመገንባት በተለይ ቢያንስ 50%ቱን መልሶ ለመገንባት ዝግጅት እየተደረገ ነው። ግን ይሄ ለጊዜው መፍትሄ አይሆንም፣ የተወሰነ ጊዜ የሚፈልግ ነው። እነዚህ አይነት ጊዜያዊ የሆኑ መፍትሄዎችን ለመስጠት ደግሞ ጊዜያዊ የጤና ተቋማትን እየገነባን ተንቀሳቃሽ የጤና ክሊኒኮችን እየፈጠርን የሕክምና አገልግሎቱን ለማዳረስ እየሞከርን ያለን። የውጭ ዜና። የአፍሪካ ህብረት የሶማሊያ ተልእኮ አሚሶም የላቀ አገልግሎት ላበረከቱ አባላት እውቅና ሰጠው። እውቅና የተሰጣቸው 58 የተልእኮ አባላት ሲሆኑ በሶማሊያ ሰላምና ደህንነትን ለማረጋገጥ በተደረገው ጥረት ውስጥ ከፍተኛ ድርሻ ነበራቸው ተብለዋል። የአሚሶም ኃይል አዛዥ ሌተናንት ጀነራል ጥጋቡ ይልማ ወንድማገኝ በስነ ስርዓቱ ላይ እንዳሉት አሚሶም እያከናወነ ያለው ተግባር አልሸባብ በንጹሐን ላይ ግፍ እንዳይፈጽም አድርጓል። ለማህበረሰብ ማዕከላትና ለዋነኛ መተላለፊያዎች ቅድሚያ በመስጠት አሚሶም የሶማሊያን የሽግግር እቅድ መደገፉን ይቀጥላልም ብለዋል። መረጃውን ያገኘ ነው ከአሚሶም ድረገጽ ነው። በግብፅ በአንድ የፍተሻ ጣቢያ ላይ የሽብር ጥቃት ተፈጸመ። በሰሜናዊ ሲናይ ምድረ በዳ በተፈጸመው ጥቃት ከድርጊቱ ጀርባ የነበሩ አምስት ታጣቂዎች ተገድለዋል። ከግብፅ የጸጥታ ኃይሎች ጋር በተደረገው የተኩስ ልውውጥ ከተገደሉት በተጨማሪ የሸሹትን በማደን ላይ መሆኑን ተነግሯል። በአየር የታገዘ በተባለው ዘመቻ ከጥቃቱ ጀርባ ያሉትን ሁሉንም ታጣቂዎች ለመደምሰስ ትኩረት መደረጉን የግብፅ የሀገር ውስጥ ደህንነት ሚኒስቴር ይፋ አድርጓል። በተኩስ ልውውጡ 8 የመንግስት ወታደሮች ተገድለዋል። ለጥቃቱ ሲጂቴ እንደዘገበው አይኤስ የሽብር ቡድን ኃላፊነቱን ወስደዋል። ቻይናና ሩሲያ የንግድ ልውውጣቸውን በብሔራዊ ገንዘቦቻቸው ለማድረግ ተስማሙ። ሁለቱ ሀገራት ዲፕሎማሲያዊ ግንኙነት የመሰረቱበትን 70ኛ ዓመት እያከበሩ ነው። ሰይፉ ገብረ ጻድቅ። የፈረንጆቹ 2019 ከገባ የሩሲያና የቻይና መሪዎች ሲገናኙ የአሁኑ ለሁለተኛ ጊዜ ነው። ፕሬዚዳንት ቭላድሚር ፑቲን የክብር እንግዳቸውን የቻይናውን መሪ ሺጂንፒንግን በውቡ የክሬምሊን ቤተ መንግስት በደማቅ የቀይ ምንጣፍ ስነስርዓት ተቀብለዋቸዋል። የቻይናው ፕሬዚዳንት ሺጂንፒንግ ወደ መሪነት ከመጡ በኋላ ወደ ሞስኮ ሲያቀኑ የአሁኑ ለ8ኛ ጊዜ በመሆኑ ለክሬምሊን ቤተ መንግስት ቤተኛ እንጂ እንግዳ አይደሉም። ሀገራቱ ዲፕሎማሲያዊ ግንኙነታቸውን ከመሰረቱም 70 ዓመታት ሞልቷቸዋል። ያለፉት 70 ዓመታት መልካም ግንኙነቶች የታዩበት መሆኑን ያስታወሱት የቻይናው ፕሬዚዳንት ሺጂንፒንግ አብሮነቱን ወደ ላቀ ደረጃ ለማሳደግ መዘጋጀታቸውንም ነው የገለጹት። የሰባ ዓመት ክብረ በዓሉ ለመጪው ጊዜ ትኩረታችን መሠረት ነው። በተለይ በዓለም አቀፍ የአካባቢ ሁኔታ እንቅስቃሴ ውስጥ ለውጥ ያመጣል። ወዳጃዊ ትብብራችንም ተጠናክሮ ይቀጥላል። ሀገራቱ በተለያዩ ዘርፎች አብሮ ለመስራት የሚያስችላቸውን 20 ስምምነቶችንም ተፈራርመዋል። የሩሲያው መሪ ቭላድሚር ፑቲንም ትብብሩ የሀገራቱን ህዝቦች በከፍተኛ ሁኔታ ተጠቃሚ እያደረገ መሆኑን ነው የጠቆሙት። ለፕሬዝዳንት ሺጂንፒንግ የጠለቀ ምስጋና ማቅረብ እፈልጋለሁ። ሀገሮቻችን ትብብራቸውን ከፍ ወዳለ ደረጃ ለማሳደግ እያደረጉ ላለው አስተዋጽኦ የሁለቱ ሀገራት ህዝቦችም በከፍተኛ ሁኔታ እየጠቀመ ይገኛል። መሪዎቹ በዓለም አቀፍ ጉዳዮች ዙሪያም ተወያይተዋል። የሞስኮና ቤጂንግ ያለፈው የፈረንጆቹ 2018 የንግድ ልውውጥ ከ100 ቢሊዮን የአሜሪካን ዶላር በላይ ነበር። ዘንድሮና በመጪዎቹ ዓመታት ደግሞ ይህ አሃዝ ወደ ላቀ ደረጃ ያድጋል ተብሎ ይጠበቃል። ሩሲያና ቻይና የንግድ ልውውጣቸውን በራሳቸው ብሔራዊ ገንዘቦቻቸው ለማድረግ የደረሱበት ስምምነት የአሜሪካንን ዶላር በማግለል
ዋጋ የማሳጣት ስትራቴጂ ተደርጎ ነው የተወሰደው። በሩሲያ የቻይና አምባሳደር ሊሆዩ የቤልት ኤንድ ሮድ ኢኒሼቲቭ ትብብሩ ማደግ የበኩሉን አስተዋጽኦ አበርክቷል ይላሉ። The Belt and Road Initiative የሮድ ኤንድ ቤልት ኢኒሼቲቭ የሁለቱ ሀገራት ኢኮኖሚያዊ ልማት እንዲያድግ አስችሏል። በኒኩለር ኃይል በኤሮስፔስና በመሰረተ ልማት ዘርፎች ትብብራችን ጠንካራ ነው። በቴክኖሎጂ በግብርና ንግድና ፋይናንስም ሚናቸው የላቀ ነው። የንግድ ልውውጡ ፖለቲካዊ ትብብሩን ማጠናከሩን የሚገልጹት የኢኮኖሚ ባለሙያዎች በሀገራቱ ታላላቅ ኩባንያዎች ውስጥ የሚታየው ትብብር በመካከለኛና ዝቅተኛ ድርጅቶች ውስጥ የሳሳ ነው ይላሉ። አሌክሲ ማስሎቭ የእስያ ጥናት ምሁር ሲሆኑ ከምዕራቡ ዓለም ጋር ሲነጻጸር ቻይና በሩሲያ ያላት ኢንቨስትመንት ዝቅተኛ ነው ይላሉ። The total investments of China from the 1991 ከፈረንጆቹ 1991 ወዲህ እስካሁን ቻይና በሩሲያ ኢንቨስት ያደረገችው ከ30 ቢሊዮን ዶላር በታች ነው። ይህም ቤጂንግ በምዕራብ አውሮፓና አሜሪካ ካላት ኢንቨስትመንት ጋር ሲነጻጸር ዝቅተኛው ነው። ባለፉት 6 አመታት የሩሲያና የቻይና መሪዎች ለ30 ጊዜያት መገናኘታቸውን ሲጂቲኤን እና አርቲ ዘግበዋል።